SEO Social Science YouTube channel, your study guide. ሀይ ሰላም እንዴት ናችሁ? ወደ ቻናሌ ተቀላቀሉ ተመልካቾች። ዛሬ እንግዲህ ይዤላችሁ የመጣሁት ሂስትሪ ግሬድ 11 አዲሱን መጽሐፍ ማለት ነው። ዩኒት 4 ነው። ከሰባት ወር ምናምን በፊት ዩኒት 3 ጨርሰናል እና እንደዚህ በጣም ስለቆየውባችሁ በጣም ይቅርታ። ከክላስ ጋር ስለማይመች ነው እና ለመመልቀቅ ስለማይመች ነው እና ከዚህ በኋላ ግን እንደ እግዚአብሔር ፍቃድ ቢፈቅድ በየሳምንቱ እንደምንም ብዬ መለቀላችሁ ይሆናል እና ከእናንተ የሚጠበቀው ምንድን ነው? ይህንን ቪዲዮ ስትጀምሩ ቪፒኤን ናችሁ ብታብሩልኝ ደስ ይለኛል እና ሰብስክራይብ ታደርጉ ላይክ እና ይህንን ቪዲዮ ከወደዳችሁ ደግሞ ለሌላ ተማሪ ለጓደኛችሁ ምናምን ሼር ብታደርጉልኝ ደስ ይለኛል እና ላይክ አድርጉ። ዛሬ የምንመለከተው ዩኒት 4 ዘ ሚድል ኤጅ ኤንድ ኤርሊ ሞደርን ወርልድ ከ500 ኤዲ እስከ 1789 ድረስ ያለውን ነው ማለት ነው። ከ500 ኤዲ እስከ 1789 ያለውን ነው። እንደውም ተጨማሪ እንትን እንደዚህ ከተመቻቹ በፒዲኤፉ በዚህኛው እንቀጥላለን፣ ወይም ካልተመቻቹ ይሄ ደግሞ ኤዲት አድርጌላችሁም መልቀቅ እችላለሁ እና ኮሜንት ላይ ሀሳባችሁን ሌላ ጊዜ እንደምለቀው ማለት ነው። እንደዛ ላደርግላችሁ እችላለሁ። ከተመቻችሁ በዚሁ እንቀጥላለን ማለት ነው። ኢንትሮዳክሽን ስንመለከት ይሄ ዩኒት ስለምንድን ነው የሚያወራው የሚለውን ነው የምናየው እና ዲስ ዩኒት ዲል ዊዝ ቱ ሜጀር ፔሪድስ ኢን ደ ሂስትሪ ኦፍ ደ ወርልድ። ሁለት ሜጀር የሆኑ ፔሪዶችን የምናይ ይሆናል ማለት ስለምን? ስለ ሚድል ኤጅ እና ሜዲቫል ፔሪድ እና ስለ ኤርሊ ሞደርን ወርልድ ነው የምናየው ማለት ነው። እና ይሄ ስለ ሚድል ዘ ሜዲቫል ፔሪድ የመካከለኛው ዘመን ምን ይመስላል፣ በኢሮፕ ውስጥ በሚድል ኢስት እና በፋሪስ ምን ይመስላል እና ይሄ ሜዲቫል ፔሪድ ደግሞ ከበር የሚያደርገው ከ500 ኤዲ እስከ 1500 ያለውን ፔሪድ ነው ማለት ነው፣ ዘመን ነው። እና ኤርሊ ሞደርን ወርልድ ደግሞ ከ1500 እስከ 1789 ያለውን የሚያጠቃልን ኤርሊ ሞደርን ወርልድ ማለት ነው። ዘ ሚድል ኤጅ ኢዝ ጀነራሊ ዘ ፔሪድ ዊች ኬም አፍተር ዘ ኤንድ ኦፍ ዘ አንሸንት ፔሪድ ኤንድ ቢፎር ዘ ቢጊኒንግ ኦፍ ዘ ኤርሊ ሞደርን ወርልድ። እና ይሄ ሜዲቫል ፔሪድ የሚባለው የአንሸንት ፔሪድ ሲያበቃ እና ይሄ ኤርሊ ሞደርን ወርልድ ደግሞ ሲጀምር በእነሱ መካከል ያለው ነው ማለት ነው። ይሄ ሚድል ኤጅ የመካከለኛው ዘመን የምንለው ማለት ነው። እና ኢት ዋዝ ኤ ፔሪድ ኦፍ አባውት 1000 ይርስ ፍሮም አባውት 500 ኤዲ ዌን ዘ ዌስተር ሮማን ኢምፓየር ዲክላይን ቱ ዘ ቢጊኒንግ ኦፍ ዘ ኤርሊ ካፒታሊስት ሪሌሽንስ ኤንድ ዴቨሎፕመንት ኦፍ ኤርሊ ካፒታሊዝምስ ኢን አባውት 1500 ኤዲ። እና ይሄ ሜዲቫል ፔሪድ የቆየው እስከ 1000 ዓመት ነው። ማለትም ከ500 ኤዲ እስከ 1500 ካለ 1000 ዓመት እንትን ያለ ነው ማለት ነው። እና የጀመረው ሮማን ዌስት ሮማን ኢምፓየር ዲክላይን ሲያደርግ፣ ሮማን ኢምፓየር ለሁለት እንደተከፈለ ታውቃላችሁ። እና ዌስተርን ሮማን ኢምፓየር ዲክላይን ሲያደርግና ይሄ የኤርሊ ካፒታል ሪሌሽን ወይም ዴቨሎፕመንት ኦፍ ኤርሊ ካፒታሊዝም ሲጀምር በዛ መካከል ያለ ነው ማለት ነው። ይሄ ሜዲቫል ፔሪድ ማለት ነው። እና ዘ ኤርሊ ሞደርን ፔሪድ የምንለው ደግሞ ኢት ከቨርስ ፍሮም 1500 ቱ ዘ ቢጊኒንግ ኦፍ ዘ ፍሬንች ሪቮሉሽን እስከ 1789 ማለት ነው። ይሄ ከቨር የሚያደርገው ኤርሊ ሞደርን ፔሪድ ደግሞ ከ1500 እስከ ይሄ ኤርሊ ካፒታል ሪቮሉሽን ከጀመረበት ጀምሮ እስከ ፍሬንች ሪቮሉሽን እስከ 1789 ድረስ ያለው ምን ይባላል? ኤርሊ ሞደርን ፔሪድ ይባላል። ስለዚህ በስፋት ስለ ሜዲቫል ፔሪድ እና ስለ ኤርሊ ሞደርን ፔሪድ በዚህ ዩኒት ላይ የምንመለከት ይሆናል ማለት ነው። እና እዚህ ኪ ተርሞች አሉ። ማኖር ምንድን ነው? ባዛል፣ ሪናዛንስ፣ ካሊፌት፣ ጀስቲኒያን ኮድ፣ ሉተሪያኒዝም ምን ማለት ነው የሚሉትን በዚህ ዩኒት ላይ የምናይ ይሆናል ማለት ነው። እና ሰብስክራይብ አድርጉ። ኤንድ ዳውን ኦፍ ዘ ሚድል ኤጅ
የዌስተርን ሮማን ኢምፓየር መውደቅ እና የሚድል ኤጅ ነው የምናየው ማለት ነው። The decline of the Western Roman Empire took place over many years. ዲክላይን ማድረግ የጀመረው ዌስተርን ሮማን ኢምፓየር በጣም ብዙ አመታትን አስቆጥሯል፣ ግን ፋይናል ኮላፕሱ የመጨረሻው ውድቀት was the result of worsening international problems. ምንድነው ያባባሰው? ኢንተርናል ፕሮብሌም መፈጠሩ ነው። በቃ ፋይናል ኮላፕሱ ውጤቱ ምንድነው? ኢንተርናል ፕሮብሌም ነበረ ማለት ነው። እና በተጨማሪም the separation of the western empire from the wider eastern part በ395 AD ማለት ነው ሰፓሬት እንደሆነች አይተናል። ሮማን ኢምፓየር በሁለት ዌስተርን ኢምፓየር እና ኢስት ተብሎ በሁለት እንደተከፈለ አይተናል። እና ይሄ ዌልዚየር የሆነው ሀብታም የሆነ ኢስተርን ፓርቱ ሰፓሬት ሲያደርግ ነው ማለት ነው። ጥቃ በጣም እንትን እያለች የመጣችው ማለት ነው። እና በተጨማሪም ደግሞ አውትሳይድ ኢንቬዥን ባይ ሰክሰሲቭ ዌቭስ ኦፍ ጀርማኒክ ፒፕልስ የነዚህ የጀርማኒክ ፒፕሎች ወይም ስካንዲቪያኖች መውረር ነበረ። በቃ ፋይናል ውድቀቷ እንዲመጣ እንዲሆን የተደረገው ማለት ነው። እና ደ ጀርማኒክ ትራይብ ኦሪጂናሊ ኬም ፍሮም ስካንዲኔቪያ ኢን ኖርዘርን ኢሮፕ ኤንድ ሙቭድ ቱ ሴንትራል ኢሮፕ ኢን ኤርሊየር ታይምስ። ከዛ እነዚህ ጀርማኒክ የጀርመን ጎሳዎች ከየት ነው የመጡት? ከስካንዲቪያ ወይም ኖርዘርን ኢሮፕ ላይ ከነበረው ማለት ነው። እና ቀስ በቀስ ወደ ሴንትራል ኢሮፕ መምጣት ጀመሩ። ከዛ በሶስተኛው ኤዲ ደግሞ ኖርዝ እና ኖርዝ ኢስተርን ፎሬን ፓርትን የሮማን ኤምፓየርን መቆጣጠር ቻሉ ማለት ነው። እና ሰም ጀርመን ትራይብስ አዶፕትድ ዘ ሲቪላይዜሽን ኦፍ ዘ ሮማን ናይበርስ እና አንዳንድ የጀርመን ጎሳዎች የሮማንያንን ሲቪላይዜሽን አዳፕት ማድረግ ጀመሩ። ከነሱ ጋር ትሬድ ጀመሩ። ከዛ እንዴት ፋርም እንዴት ማረስ እንዳለባቸው ከዛ በኋላ በተጨማሪም ክርስቲያኒቲን ተቀብለዋል ማለት ነው። ክርስቲያኒቲን ተቀብለዋል። ከዛ ዌር በት ሞስት ጀርመንስ ዌር ኦርጋናይዝድ ኢንቱ ትራይብስ ኤች ቢንግ ገቨርነር ባይ ቺፍ ደ ሮማን ስኮት ደ ባርባሪያን። እቺ ፈተና ላይ ትመጣለች። እቺን ያዟት እና በጣም በአብዛኞቹ ጀርመኖች የጀርመን ትኖች ኦርጋናይዝድ የሆኑት በትራይብ ወይም በጎዛ ነው ኦርጋናይዝድ የሆኑት ማለት ነው። እና እነዚህ ጎዛዎቹን ደግሞ አንድ አለቃ የሚመራቸው አንድ ቺፍ ነበረ ማለት ነው። እና ሮማኒዎች እንደዚህ በትራይብ ኦርጋናይዝድ የሆኑ ስላልሆኑ ምን ብለው ይጠሯቸዋል? እነዚህ ጀርመን ትራይቦችን ባርባሪያን ብለው ይጠሯቸዋል ማለት ነው። እና ቺን ያዟት። እንዴት ሮማኖች ምን ብለው ነው የሚጠሯቸው የሚለው ፈተና ላይ ይመጣል። ባርባሪያን ትላላችሁ ማለት ነው። እና እንደ ፊፍስ ሴንቸር ኤዲ ኢትስ አን ኢፈር ቱ ስኬፕ ፍሮም አታክ ባይ ዘ ሃንስ ኦፍ ሴንትራል ኤዥያ ጀርመን ትራይብስ ቢገን ኢንቬድድ ሮማን ቴሪቶሪ ኢትሰልፍ። እና በአምስተኛው ክፍለ ዘመን ደግሞ ከሃንስ ከሴንትራል ኤዥያ የመጡት ሮምን አታክ አድርገዋት ነበረ። ነገር ግን ሊይዟት አልቻሉም። ነገር ግን ጀርመን ትራይቡኖች ሙሉ ለሙሉ ኢንቬድ አድርጓት ማለት ነው፣ የሮማን ግዛትን ማለት ነው። እና ባይ ዘን ደ ሮማን ኤምፓየር ሃድ ሎስት ማች ኦፍ ዘ ግሬት ፓወርስ ኤንድ ኢትስ አርሚስ ኩድ ኖት ዲፌንድ ዘ ሎንገር ፍሮንተር። እና በቃ የሮማን ኤምፓየር በቃ ሀይሉን አጣ። ከዛ በቃ ምንም ዲፊት ማድረግ አልቻለም፣ ዲፌንድ መከላከል አልቻለም ማለት ነው። እነዚህ ዘ ቪስጎትስ ኢንቬድድ ስፔን። እነዚህ ቪስጎት ምናምን የምንላቸው የጀርመን ትራይቦች ጎሳዎች ናቸው የተከፋፈሉት ማለት ነው። ዘ ቪስጎት ቪስጎቶች ጀርመንን ስፔንን ኢንቬድ አደረጉ። አንጀልስ ጁቴ ሳክሰንስ ቢግን ቱ ሴትል ኢን ብሪቴንስ ኢን አባውት 450። ከዛ እነዚህ ፍራንክስ ደግሞ ኪንግዳማቸውን ጓ ላይ አሁን ፍራንስ የምትባለው ላይ ኪንግዳማቸውን ኢስታብሊሽ አደረጉ ማለት ነው። እና በ480 ኤዲ ማለት ነው። እና በዛው ጊዜ ደግሞ ኦስትሮጎትስ ደግሞ ኢጣሊን ኢንቬድ አደረጉ ማለት ነው። እና በ476 ኤዲ ደግሞ በቃ ሙሉ ለሙሉ በጀርመን ትራይብ ስር ወደቀች ሮማን ማለት ነው። ሮማን ኢምፓየር ሙሉ ለሙሉ በ 476 ኤዲ ሙሉ ለሙሉ በጀርመን ትራይብ ቁጥጥር ስር
ሆነች ማለት ነው። እና ዘ ኢንቨንሽን ኦፍ ጀርመን ትራይብ ዲቫይደድ ኢን ኤ ሂውጅ ሮማን ኢምፓየር ኢንቱ ሜኒ ጀርመኒክ ፊውዳል ኪንግደምስ። እና የጀርመን ትራይቦች ሮማን ኢምፓየርን በጣም ሂውጅ የሆነውን በቃ ትልቅ የሆነውን የሮማን ኢምፓየር በቃ ከከፋፈሉት ማለት ነው። እና ዘ ስትሮንግ ሎካል ገቨርንመንት ኦፍ ዘ ኢምፓየር ዲስአፒርድ። በቃ የሮማን ኢምፓየር የነበረው ሎካል ገቨርንመንቶቹ ምናምን ራሱ በቃ እንትን አሉ ማለት ነው፣ ተከፋፈሉ፣ ዲስአፒርድ ሆኑ። ዘ ኢንቨንሽንስ ኦልሶ ዲስትሮይድ ዘ ትሬድ ኤንድ ዘ ሮማን ሀድ ስታብሊሽድ። እና የሮማን ኢምፓየር ትሬድም በቃ እነዚህ ጀርመኖች እንትን አሉት ማለት ነው፣ ዲስትሮይ አጠፉት ማለት ነው። እና በተጨማሪም ደግሞ ሰዎቹ ከተማ ላይ የሚኖሩት የጀርመን ሰዎች ሸሽተ ወደ ገጠራማ ክፍል በመግባት ፒዛንቶች ሆኑ ማለት ነው። እና በቃ አንዳንዱ ከተማዎቹ በቃ በቃ ጠፍተዋል እና በቃ ዲስአፒርድ ሆኗል ማለት ነው። እና ግን እነዚህ አሸን ሊትሬቸር፣ አርኪቴክቸር፣ ፔንቲንግ፣ ስካልፕቸር እና እነዚህ ነገሮች ራሱ እነዚህ ጀርመን ትራይቦች አጠፏቸው ማለት። ነገር ግን የሮማን ኢምፓየር አንዳንድ ነገሮች ከሮማን ኢምፓየር ወስደዋል ማለት ነው። ላይክ እንደዚህ ላቲን ላንጉጅ ሊትሬቸር ምናምን ሮማን ሎ ምናምን ወደ ኢሮፕ ተላልፏል የሮማን ኢምፓየር ማለት ነው። እና ሮማን ክርስቲያን ቸርች ወዝ ዘ ኦንሊ ሰርቫይቪንግ ኢንስቲቱሽን ዛት ፕሮቫይድ ሊደርሺፕ ፎር ዘ ፒፕልስ ኤንድ ሴቭድ ዌስተርን ኢሮፕ ፍሮም ዘ ኮምፕሊት ኢግኖራንስ። እናቺ ፈተና ላይ የያዟት እነዚህ የሮማን ክርስቲያን ቸርቾች በቃ ኦንሊ ሰርቫይቭ ያደረገው ኢንስቲቱሽን ምን ነበር? የሮማን ካቶሊክ ቸርች ነበረ ማለት ነው። እና ይሄ የዌስተርን ኢሮፕ ሙሉ ለሙሉ እንትን ከማለት የተረፈው የእነዚህ የሮማን ክርስቲያን ቸርቾች ሊደር ነበር ማለት ነው፣ በእነሱ መመራት ነበረ ማለት ነው። እና እነዚህ ፖፖች፣ ቢሾፖች ምናምን ፓወር ነበራቸው ማለት ነው። እና ደ ፖፕስ ቢሾፕስ ኤንድ ቸርች ሊደር ቱክ ኦቨር ሜኒ ፋንክሽን ኦፍ ገቨርንመንት አፍተር ዘ ሮማን ኢምፓየርስ ሎስ ፓወር። ዘ ቸርች ኮሌክተር ታክስ ይሰበስብ ነበር፣ ህጎችን ምናምን ያወጡ ያስከብሩ ነበረ። እና ቸርች ውስጥ ራሱ ቸርቹ ራሱ እንደ ሆስፒታልም ያገለግል ነበረ ማለት ነው፣ ይሄ የሮማን ካቶሊክ ቸርች። አሁን ደግሞ ኢስተርን ስናይ በ330 ኤዲ ዘ ሮማን ኢምፓየር ኮንስታንቲን ዘ ግሬት ሙቭድ ሂስ ካፒታል ፍሮም ሮም ቱ ባይዛንቲኒየም። ከሮም ይሄ ኢምፔረር ኮንስታንቲን ካፒታል ሲቲውን ከሮም ወደ ባይዛንቲኒየም ቀይሮታል ማለት ነው። ዘ ሲቲ ወዝ ሪኔም ኮንስታንቲኖፕል አፍተር ሂም። እና ኮንስታንት ሲቲዋ ዋና ከተማ ኮንስታንቲኖፕል የሆነው ከሱ በኋላ ነው ማለት ነው። እና the Roman Empire was practically divided into Western Roman Empires and Eastern Roman Empires in 395 AD. እና the Eastern Roman Empire was called Byzantium after the previous name of Constantinople. እና የሮማን ኢምፓየር በሁለት እንደተከፈለ አይተናል፣ ዌስተርን ሮማን ኢምፓየር እና ኢስተርን ሮማን ኢምፓየር በ395 AD ማለት ነው። እና ኢስተርኑ ምን ይባላል? ባይዛንቲኒየም ይባላል ማለት ከዛ በኋላ ኮንስታንቲኖፕል ተብሏል ዋና ከተማዋ ማለት ነው። እና ደ ዌስተርን ሮማን ኢምፓየር ፋይናሊ ኮላፕስድ 476 ኤዲ ዋይል ደ ኢስት ኮንቲኒው ቱ ሰርቫይቭ ፎር ዳናዘር 1000 ይርስ። ቺ ፈተናሊ ትመጣለች። እና የዌስተርን ሮማን ኢምፓየር ኮላፕስ ካረገ በ476 ነው ኮላፕስ ያደረገው ማለት ነው። እና ከዛ በኋላ ይሄ የኢስተር ሮማን ኢምፓየር ለመቶ አመታት ያህል ቆይቷል ማለት ነው ራሱን ችሎ። ከዛ በኋላ እሷም አልቀረላትም ኢስተር ሮማን ኢምፓየር ማለት ነው። እና ሰርቫይቭ ልታደረግበት የቻለችበት ምክንያት ምንድን ነው? አንደኛ ነገር ጂኦግራፊካሊ ለጀርመን ትራይቦች አመች አልነበረችም አታክ ለማድረግ ለመያዝ ማለት ኤክሴፕት ለባልካንስ ከባልካን ሪጅን ውጪ ማለት ነው። እና ኢት ዋዝ ኦልሶ ሪች ኤንድ ሀድ ሞር ፖፑሌሽን ኢን ሞር ታውንስ ኤንድ ሲቲስ ዊዝ ዲፌንሲቭ ዎልስ ዳን ደ ዌስት። እና ከዌስት የተለየ በጣም ሀብታም ነበሩ፣ በጣም ብዙ ፒፕል ነበራቸው፣ ሰዎች ነበራቸው። እና ለመከላከል የሚያገለግል ትላልቅ ዎሎች ነበሯቸው ማለት ነው። እና ፈተና ለያዛት ለምንድን ነው ኢስት ሮማን ኢምፓየሮች ከኢስት ተለይተው በጀርመን ትራይቦች በጀርመን ጎሳዎች አታክ ሊሆኑ ያልቻሉት ለሚለው እነዚህን ትመልሳላችሁ ማለት ነው።
እና ባዛንታይን ኢምፓየር ኢምፓየር ዌልት አብሶሉት ዌልት ኤንድ ሶል ሎ ሜከርስ እና ይሄ ባዛንታይን ኢምፓየር ኢምፔረሩ በጣም አብሶሉት ሩለር ነበረ እና በቃ ህግ ምናምን የሚያወጣው እሱ ነበረ ማለት ነው። እና ኢምፕሬስ ቴዎዶራ አለች ሚስቱ ማለት ነው፣ የጀስቲኒያን ሚስት ናት። እና በቃ እንደ አድቫይሰር ኮ ሩለርስ በቃ ለኤምፓየሩ ትልቅ ነገር ያበረከተች ሴት ናት ማለት ነው። ኢምፕሬስ ናት ቴዎድሮዋ ማለት ነው። እና አንዳንድ ጊዜ ደግሞ በቃ ቻሌንጅድ ሄር ሀዝባንድ ኢን ፐርሱድ ሄር አውን ፖሊሲ ገቨርንመንት ኢን አፌርስ ገቨርንመንት አፌርስ ደ ገቨርንመንት ኮንትሮል ኤቭሪ አስፔክት ኦፍ ላይፍ ኤንድ ኦልሶ ሀድ ማች ኢንፍሉዌንስ ኦቨር ቸርች ኦፊሻልስ። እና ይሄ የዚህ ገቨርንመንት የባዛንታይን ኤምፓየር ገቨርንመንት ሁል የበቃ የሰውን ሁሉም እንቅስቃሴ የሚቆጣጠረው እሱ ነበርና በጣም ደግሞ የቸርች ኦፊሻሎች ላይ ኢንፍሉዌንስም ያደርግ ነበረ ማለት ነው። እና ሰዎቹ ትላልቅ ታክስ ነበር የሚከፍሉት እና ቀና ኢምፓየሩ ኮንትሮል ያደርጋቸው ነበረ ማለት ነው። እና እንደዛም ሆኖ ግን ባዛንቲኒየም ሪቸስት ግሬት ሳይዝ የደረሰችው በጀስቲኒያን ደ ፈርስት ጊዜ ነበረ ማለት ነው። እና በጣም ብዙ ቦታዎችን ተቆጣጥሯል ይሄ ጀስቲኒያ ደ ፈርስት ማለት ነው። ከ527 እስከ 535 ኤዲ የቆየ ነው። እና ዱሪንግ ዲስ ሪጅን በሱ ጊዜ በዙ የግዛት ዘመን ማለት ነው ኢጣሊ ፓርት ኦፍ ስፔን ጣሊ የስፔን ክፍሎች ኦልድ ሮማን ፕሮቪንስ አፍሪካ ናው ቱኒዚያን እዛ ጋር በምስል እናየዋለን። ኢን ደ ዌስት ዌር ኮንኳየር በቃ ኤምፓየር አር ኦልሬዲ ኢንኮርፖሬትድ ኤዥያ ማይነርስ ናው ቱርኪ ኢን ባልካን ፔንሲዮላ ኢጂፕት ፓለስቲን ፓለስቲን ኢን ሴራ እና በጀስቲኒያን ዘ ፈርስት ጊዜ በቃ ብዙ ቦታ ተቆጣጥሮ ነበረ ማለት ነው። እና የባዛንታይን ኦርጋናይዝድ ሜኒ ሎ ኦፍ ዳሸንት ሮምስ እና በሎ ደግሞ ይታወቃል ባዛንታይን ማለት ነው። ኦርጋናይዝድ ሜኒ ሎስ ኦፍ አሸንት ሮምስ ዲስ ኮሌክሽን ኦፍ ሎስ ወዝ ሪፈርድ አስ ዘ ጀስቲኒያን ኮድ። ጀስቲኒያን ኮድ ይባላል። ኤንድ ኤቨር ሲንስ ሃዝ ቢን ዘ ቤዝስ ኦፍ ዘ ሌጋል ሲስተም ኦፍ ዘ ሜኒ ካንትሪስ እና ለተለያዩ ሀገራት ዋና የህግ እንትናቸው ሲስተማቸው ሆኖ አገልግሏል ማለት ነው። የጀስቲኒያን ኮድ ማለት ነው። ጀስቲኒያን ኦልሶ ቢልት ዘ ቸርች ሀጂያ ሶፊያ ወይም ሴንት ሶፊያ ችን ታቋታላችሁ። አሁን ቸርች የሆነው ማለት ነው። እንዴት ለምን ቸርች ሆነ የሚለውን ከስር እናያለን። ማለቴ መስጊድ የሆነውን ቱርክ ላይ የሚገኘውን ትልቁ የሴንት ሶፊያ ማለት ነው ቤተ ክርስቲያን እና ፍሮም 532 532 537 ኤዲ ዊች ወዝ ዘ ኤምፓየርስ ላርጀስት ኤንድ ሞስት ስፕሌንዲድ ቸርች ክርስቲያን ቸርችስ ኢን ኮንስታንቲኖፕል እና በ532 እስከ 537 ኤዲ ይሄ ኢምፓየሩ የባዛንታይን ኢምፓየር ማለት ነው። በቃ ቤተ ክርስቲያኖችን በሰፊ ይሰራ ነበረ። በጣም ብዙ ቤተ ክርስቲያኖችን በስፋት ሰርቶናል ማለት ነው እና ኮንስታንቲኖፕል ላይ ማለት ሞስት ኦፍ ዘ ፒፕል ኦፍ ባዛንታይን ኢምፓየር ወር ፑር ፋርመርስ ሁ ሬዝ ግሬፕስ ኦሊቭ ኦይል ሄርድ ሺፕስ መርቻንት ኢን ክራፍት ወርከርስ ፕራክቲስ ዴር ትሬድ ኢን ደ ታውንስ ኢን ላርጅ ሲቲዝ ኤምፓየር ኢምፖርት ሴልስ ስፓይስስ ኤንድ ለግዠሪ ጉድስ ፍሮም ቻይና እና አብዛኞቹ የባዛንታይን ኤምፓየር ላይ የሚኖሩ ሰዎች ፑር ፋርመር ናቸው። ግሬፕስን ያበቅሉ ነበር። ክራፍት ወርከር ምናምን ብዙ እንትኖች አሉ። ፕራክቲስ ዴር ትሬድ ኢን ታውንስ ኢን ላርጅ ሲቲስ እና ንግዳቸውን በታውን እና በተለያዩ ከተሞች ላይ ያንቀሳቅሱ ነበረ እና ከኢምፖርት የምታደርጋቸው ነገሮች ደግሞ ከቻይና ማለት ሲልክ ስፒሽስ ስፓይስስ ማለት ቅመማ ቅመሞች ሌክዠሪ ጉዶች ምናምን ከቻይና ታስመጣ ነበረ ማለት ነው። እና እዚህ ጋር አንድ ነገር ልጠይቃችሁ። ሰብስክራይብ አድርጉ ፕሊዝ፣ ሰብስክራይብ ላይክ። እስካሁን ግን ቪፒኤን አብርታችሁ ነው የምታዩት? አረ ግን ቪፒኤን እያበራችሁ እውነት እኔ እየመረረኝ ነው በቃ። እና ሰብስክራይብ አድርጉ እና ወደ ትምህርታችን ስንገባ፣ አዎ ይኸው በጀስቲኒያ ጊዜ የትኤዞቹን ተቆጣጥሯል የሚለውን በዚህ ካርታ ላይ እናያለን ማለት ነው። እና በ527 እስከ 565 ድረስ በቀዩ የተሰመሩ አለ ይሄ ማለት ነው። እስከዚህ ድረስ ስፔን፣ ፍራንስ፣ እዚህ ጋር ኢጅፕት፣ ኖርዝ አፍሪካ ላይ ቱኒዚያን፣
እነዚህ ሁሉ ተቆጣጥሮ ነበር። ከዛ በኋላ ፓስተር ሀያ ደግሞ እቺ ብቻ ሆነች። ኤዥያ ማይነር፣ እነዚህ ከዛ በኋላ 16 ሰዓት ደግሞ እቺ መቄዶኒያ ብቻ ሆነች ማለት ነው። እና ስንገባ ለባዛንታይን preserved Asian Greek literatures and philosophy as well as Roman governmental and legal traditions እና ባዛንታይን የአሸንት ግሪክ ሊትሬቸር ፊሎሶፊያቸውን፣ ስነ ጽሁፋቸውን፣ ፍልስፍናቸውን፣ ሌጋል ትራዲሽናቸው ምናምን ጠብቀው ቆይተዋል። ኦርቶዶክስ ክርስቲያኒቲ፣ ግሪክ ካልቸርስ ኤንድ ሮም ከስተምስ ፍሎሪሽ ኢን ደ ኤምፓየር እና የኦርቶዶክስ እምነት፣ የግሪክ ባህል፣ የሮማን ከስተሞች በኤምፓየሩ ላይ በግዛቱ ላይ በስፋት ተንሰራፍተው እንትን ያሉበት ጊዜ ነበረ እና ዊት ደስ ሰርቪድ አስ ኤ ሊንክ ቢትዊን አንሽንት ኤንድ ሞደርን ኢሮፕ ኢሮፒያን ሲቪላይዜሽን እና ለኢሮፒያን ስልጣኔ እንደ ሊንክ የሚያገለግል ነበር። አንሽንቱን ከሞደርኑ የሚያገናኝ ጊዜ ነበረ ማለት ነው። እና ክርስቲያኒቲ ቢኬም ዘ ኦፊሻል ስቴት ሪሊጅንስ እና ክርስቲያኒቲ ደግሞ ኦፊሻል ስቴት ሪሊጅን ሆኗል። ኤንድ ኢት ሀዝ ስትሮንግ ኢንፍሉዌንስ ኦን ባዛንታይን አርት ሙዚክ ኤንድ አርኪቴክቸርስ እና ይሄ የሮማን እንትን ትልቅ ኢንፍሉዌንስ ነበረው ለባዛንታይን ስነ ጥበብ፣ ሙዚቃ እና ቅርጻ ቅርጽ ላይ ማለት ነው። እና ለባዛንታይን ሚሽነሪስ spread Christianity throughout the empires and converted the Russians and other Slavic peoples to Orthodox Christianity. እና የባዛንታይን ሚሽነሮች ክርስቲያኒቲን በግዛቱ ላይ በጣም አስፋፍተዋል እና ሩሲያኖችን፣ ስሌቭ ፒፕሎችን ወደ ኦርቶዶክስ ክርስቲያኒቲም ቀይረዋቸዋል ማለት ነው። እና they also translated church service and Bibles from Greek into Old Slavonic language in addition to inventing the alphabetic for it. The Cyrillic alphabet it used in Russia and much of the Balkans today. Sina beka ye Kristina medinach ye church ust servisun mezaf qedusun minamen ke Greek wede Old Slavonic language qeyrewal betechamarim demo yerasacho yohona alphabetin fetwal malatno Cyrillic Cyrillic na chin yazot fetnalit metalechina የራሳቸውን ላንጉዌጅ ኢንቬንት አድርገዋል ማለት ነው። እና ይሄ ቋንቋ ደግሞ በሩሲያ እና በባልካን አካባቢ በአሁን ላይ በስፋት ይነገራል። ቸሪ ደ ሜዲቫል ክርስቲያን ቸርች ስፕሊትድ ኢንቱ ቱ ብራንችስ ኔምሊ ደ ዌስተርን ካቶሊክ ኢን ደ ኢስተርን ግሪክ ኤንድ ሩሲያን ኦርቶዶክስ ቸርችስ እና በ11ኛው ክፍለ ዘመን በ1054 ኤዲ ማለት ነው። ይሄ የሜዲቫል ክርስቲያኒቲ ቸርች በሁለት ተከፈለ ማለት ነው። ዌስተርን ካቶሊክ እና ኢስተርን ተብሎ ማለት ነው። እና ዋን ኦፍ ዘ ሪዝን ፎር ዲስ ዲቪዥን ዋዝ ዘ ዲስፒዩት ኦቨር ዘ አውቶሪቲ ኦፍ ዘ ቸርች እና በስልጣን ላይ ስላልተስማሙ ነው። ቤተ ክርስቲያን ውስጥ በስልጣን አልተስማሙም ነበር፣ ጠብ ተፈጥሮ ነበረ ማለት ነው። ዘ ኢስተር ኦርቶዶክስ ቸርች ዲድ ኖት አክሴፕት ዳት ዘ ፖፕ ኦፍ ዘ ሮም ሃዝ ጁሪስዲክሽንስ ኦቨር ዘ ኢስት አስ ዌል አስ ዘ ዌስት ኤንድ ዘ the right to decide by himself no matter of the Christian doctrines እና ፖፑ በቃ በራሱ ነው ሁሉ ነገር የሚወስነው እና በጣም ምንም ሊስማሙ አልቻሉ ማለት ነው። እና after Justinian days በ565 AD the German tribe attacked the Byzantine Empire on all fronts እና ጀስቲኒያን በ565 ኤዲ ከሞተ በኋላ የጀርመን ትራይቦች የባዛንታይን ኤምፓየር በተለያየ አቅጣጫ አታክ ማድረግ ጀመሩ ማለት ነው። እና በተጨማሪም ደግሞ ይሄ የባዛንታይን ኢምፓየር በፐርሺያኖች በጣም እንትን ይደርስበት ነበረ ማለት ፊት እንዲደረግ ነበረ በፐርሺያን ኢንቬንሽኖች ማለት ሃይቨር ሄራኩለስ ኤንድድ ዘ ፐርሺያን ትሪትን ባይ ዲፌንዲንግ ደም ኢን ደ ብለዲ ሪቬንጅ ኢን ኤክሶስቲንግ ዋር ሂ ዌጅድ ኦን ደም ቢትዊን 624 ኤንድ 620 ኤዲ እና ይሁን ነገር ግን ይሄ ሄራኩለስ የሚባለው የባዛንታይን ኤምፓየር መሪ ማለት ነው እና ፐርሺያን ዲፊት አድርጓታል ማለት ነው። እና በት ዘ ኤምፓየር ሎስት ማች ቴሪቶሪ ቱ ዘ አረብ ኢን ዘ 7th ሴንቸሪ ኤዲ ነገር ግን በሰባተኛው ክፍለ ዘመን
ሰብስክራይብ አድርጉ። ገብቶቻል መቼ ሰልኩት። እሺ እና ደ ባዛንታይን ኢምፓየር ቢገን ቱ ኮላፕስ ኢን ደ 11th ሴንቸሪ ባይ ደ 1071 ደ ኖርማንስ ኦር ቪኪንግስ ኦር ኖርሰንስ ፍሮም ደ ኪንግደም ኦፍ ፍራንክ ኢን ሃድ ቴክን ሳውዘርን ኢታሊ ደ ሴም የርስ ደ ሰልጁክ ቱርክ ዲፌት ዘ ባዛንታይን አርሚ አት ደ ባትል ኦፍ ማንዚከርት እና የባዛንታይን ኢምፓየር በ11ኛው ክፍለ ዘመን ኮላፕስ ማድረግ ጀመረ እና በ1071 የነዚህ የኪንግደም ኦፍ ፍራንክ ማለት ነው የጀርመን ትራይብ አንዱ ነው እና ኖርምስ የሚባሉት ማለት ነው ሳውዘርን ኢጣሊን ወሰዱ። በተመሳሳይ አመት ደግሞ ሰልጁክ ቱርኮች ደግሞ ባዛንታይን ኢምፓየርን አርሚን አሸነፉ ማለት ነው አት ዘ ባትል ኦፍ ማንዚከርት ፈተና ላይ ተመጣለች ይሏት Battle of Manzikert እና እቺ ፈተና ላይ ተመጣለች ያዟት እና በBattle of Manzikert Byzantine Empire defeat ተደረገ ማለት ነው. With this defeat begins the decline of Byzantine control over this defeat begins the decline of Byzantine control over Asia Minors እና ቀስ በቀስ ኤዥያ ማይነር እንት ማለት ጀመሩ እና በተጨማሪም ቱርኮች ሆሊላንድን ተቆጣጠሩ ማለት ነው እና በ1095 ይሄ ኢምፔረር አሌክሰስ ተፈርስ ወይም ኮሚነስ የሚባለው ማለት ነው የዌስተርን ዩሮፕ ክርስቲያኖችን እርዳታ ጠየቀ ማለት ነው እቺ ሆሊላንድን ለማትረፍ ማለት ነውና ይሄን ሆሊላንድ ለማትረፍ ደግሞ ብዙ ኮንትሮሽ ነበሩ ክርስቲያኖች ነበሩ አንድ ለሰው ክሩሳደርስ ይባላሉ ማለት ነው እና የመጀመሪያው ክሩሳድ በ1096 ከ1099 የቆየ ነበር እና ይሄ ኮስታል ሪጅኖችን የሆሊላንድን ኮስታል ሪጅኖችን እንትን ቢሉ በያስገኙ ነገር ግን ባዛንታይን ኢምፓየርን እንትን ሊሏት አልቻሉና ሊያተርፋት አልቻሉና በ14ኛው ክፍለ ዘመን በመጨረሻዎቹ 14ኛው ክፍለ ዘመን ኮንስታንቲኖፕል እና ይሄ የግሪክ አንዳንድ ቦታዎች በኢምፓየሩ ስር ሆኖ ነበር። ነገር ግን የባዛንታይን ኢምፓየር በ1453 ኮላፕስ ሙሉ ለሙሉ ኮላፕስ ሊሆን ይችላል ማለትና ወይን ዘ ኦቶማን ቱርክ ኮንካየር ኮንስታንቲኖፕል እና ኦቶማን ቱርክ ኮንስታንቲኖፕል ኮንካየር ዳረጉት ማለትና የመጨረሻው የባዛንታይን ኢምፓየር ማን ይባላል? ኮንስታንቲን ኤክስ1 ከዛ እሱ ሰውዬ የሞተው ከተማዋን ለመከላከል ሲሞክር ነበረ ማለት ነው ከዛ ከወረራው ማለት ነው። ሌላ ምናየው ደግሞ የዛሬው ቪዲዮአችን መስላል ደግሞ በጣም ረዘመ ቪዲዮ እና ይሄ ዌስት ኤሮፕ ዱሪንግ ዘ ሚድል ኤጅ የሚለውን ከ ሜን ፊቸርስ ኦፍ ሚድል ኤጅ ከሚለው ጋር አብሬ ማጠቃለላችሁ ይሆናል ከሱ ጋር ቀርባለሁ እና ሰብስክራይብ እንዳደረጋችሁ አምናለሁ እና ደግሞ እንዳይሰለቻችሁ ነው ቪዲዮ ረዘመ ብላችሁ ደግሞ ከመጀመሪያው እንዳይሰለቻችሁ እና ዘና ያላችሁ ተመልከቱት ቀላል ነው history it's so easy subscribe bye bye be pain ደረሳ bye